የከተማዋን ገጽታ የሚገነቡና የግንባታ ሂደታቸው እየተጠናቀቁ የሚገኙ ሜጋ ፕሮጀክቶች በቅርቡ ለአገልግሎት ክፍት እንደሚሆኑ የአዲስ አበባ ሜጋ ፕሮጀክቶች አስታውቋል። ፕሮጀክቶቹ የከተማዋን ገጽታ ከመገንባት ባለፈ ማህበራዊና ሁለንተናዊ ፋይዳቸው የጎላ መሆኑን የአዲስ አበባ ሜጋ ፕሮጀክቶች ስራ አስኪያጅ ኢንጂነር ደቦ ቱንካ ገልጸዋል። ፕሮጀክቶቹ ግራንድ የመኪና ማቆሚያ፣ የየካ ቁጥር 2 የመኪና ማቆሚያ፣ የትራፊክ ማኔጅመንት ማዕከል፣ የህፃናትና ወጣቶች ቲያትር፣ የልማት ተነሺዎች አርሶ አደሮች ማቋቋሚያ፣ የአቃቂ ቃሊቲ ተገጣጣሚ ቤቶችና የኮልፌ የገበያ ማዕከል ናቸው። ከፕሮጀክቶቹ መካከል የግንባታ ሂደቱ ሙሉ በሙሉ ተጠናቆ በቅርቡ የሚመረቀው ግራንድ የመኪና ማቆሚያ አንዱ ሲሆን በ9000 ካሬ ሜትር ላይ ያረፈና 1.7 ቢሊዮን ብር ወጪ የተደረገበት ፕሮጀክት ነው። ባለ 4 ደረጃዎች ቤዝመንት ያለውና 1000 መኪናዎችን ማስተናገድ የሚችለው የመኪና ማቆሚያው አንድነት ፓርክንና የሳይንስ ሙዚየምን ያስተሳሰረ እጅግ ዘመናዊ ግንባታ መሆኑን የፕሮጀክቱን ሂደት ያስጎበኙት ኢንጂነር ደቦ ተናግረዋል። ግንባታውን ለማጠናቀቅ 3 ዓመታት የፈጀ ሲሆን የከተማዋን የሜጋ ፕሮጀክቶች የመፈጸም አቅም ማሳያ መሆኑም ተገልጿል። በአጠቃላይ ፕሮጀክቶቹ አዲስ አበባ የአፍሪካ መዲናና ሶስተኛዋ የዲፕሎማሲ ከተማ መሆኗን የሚያረጋግጡና የከተማዋን ገጽታ የሚቀይሩ ናቸው ተብሏል። ለፕሮጀክቶቹ ግንባታ ከ11 ቢሊዮን ብር በላይ ወጪ መደረጉን ለማወቅ ተችሏል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን አሚር ጌቱ በቀጥታ የስልክ መስመራችን ላይ ይገኛል። ክቡራን ተመልካቾቻችን፣ አሚር እንደምን ውለሃል? አጠቃላይ የፕሮጀክቶቹ ሂደት ምን ይመስላል? ለማህበረሰቡ ያላቸው ፋይዳስ ምንድን ነው የሚለውን አድሰን። አመሰግናለሁ አሸናፊ። ቀደም ሲል በመረጃው ላይ እንደጠቀስከው እንግዲህ በአዲስ አበባ ከተማ አስተዳደር ላለፉት 3 ዓመታት በርካታ ሜጋ ፕሮጀክቶች በመገንባት ላይ ነው የሚገኙት። እነዚህ ሜጋ ፕሮጀክቶች የተወሰኑት ሙሉ በሙሉ የተጠናቀው በቅርቡ የሚመረቁ፣ ግማሾቹ ደግሞ የግንባታ ሂደታቸው ከ90% በላይና በመጠናቀቅ ላይ የሚገኙ ፕሮጀክቶች ናቸው። እንግዲህ እነዚህ ፕሮጀክቶች የመጀመሪያው የከተማዋን ገጽታ ከመገንባት ባለፈ አዲስ አበባ እንደሚታወቀው የአፍሪካ መዲናና ሶስተኛዋ የዲፕሎማሲ ከተማ ነው የምትባለው እና የከተማዋን ገጽታ በማሳደግ እንደዚሁም ደግሞ ለነዋሪዎች ምቹ የሆነች ከተማን ከመፍጠር አንጻር ፋይዳቸው በጣም የጎላ መሆኑን ማንሳት ይቻላል። እንግዲህ ባለፉት 4 ዓመታት በተለይም በሀገራችን ከተከሰተው የፖለቲካ ለውጥ በኋላ እጅግ በርካታ ኢኮኖሚያዊ፣ ፖለቲካዊ እንዲሁም ማህበራዊ ለውጦች እየተስተዋለ ይገኛል። በከተማችን አዲስ አበባ የተለያዩ ትልልቅ ፕሮጀክቶችም መገንባታቸው ለዚህ እንደ አንዱ ማሳያ አድርጎ ማንሳት ይቻላል። እንግዲህ ሰሞኑን የሳይንስ ሙዚየምን ጨምሮ የተለያዩ የአንድነት ፓርክ፣ የመስቀል አደባባይ ፕሮጀክቶች፣ ትልልቅ ፕሮጀክቶች በከተማዋ እየተመረቁ ነው የሚገኙት። ከነዚህ በተጨማሪ ደግሞ የከተማዋን ገጽታና ውበት በደንብ አጉልተው የሚያሳዩ የተለያዩ ፕሮጀክቶችም እንግዲህ እየተገነቡ መሆናቸውን ማንሳት ይቻላል። እነዚህ ፕሮጀክቶች ቀደም ሲል ያነሳቸው ወደ 7 የሚደርሱ ፕሮጀክቶችን ለአብነት ማንሳት ይቻላል። እንግዲህ አሁን የምንገኘው በአዲስ አበባ ከተማ አስተዳደር እየተገነባ የሚገኝ በለሚ ኩራ ክፍለ ከተማ ኮዬ ፈጬ ኮንዶሚኒየም አካባቢ የሚገኝ የአርሶ አደርና የከተማ ግብርና ልማት ኮሚሽን ወይም የልማት ተነሺ አርሶ አደሮች መልሶ ማቋቋሚያ ፕሮጀክት ላይ ነው የምንገኘው። በዚህ ፕሮጀክት ላይ እንግዲህ በርካታ ስራዎች እየተሰሩ መሆኑን ፕሮጀክቱ ከ91% በላይ መጠናቀቁን ለመታዘብ ችለናል። እንግዲህ ይሄ ፕሮጀክት እየተገነባ ያለው በልማት ምክንያት ከመኖሪያቸው የተነሱ አርሶ አደሮችን የኢኮኖሚ ተጠቃሚ ለማድረግ አልሞ እየተገነባ ያለ ፕሮጀክት ነው። በአጠቃላይ ከ811 ሚሊዮን ብር በላይ ወጪ የተደረገበት ነው። በ300 ሜትር ኪዩብ ውሃ የመያዝ አቅም ያለው ሪዘርቫይዘር ያለው 10 ብሎኮች ያሉት ለወተት ላሞች እርባታ የተዘጋጁ ብሎኮች፣ እንደዚሁም ደግሞ ለስጋ ከብቶች ማደለቢያ የተዘጋጁ ከ10 ብሎኮች በላይ ያሉት በጣም በሰፊ ቦታ ላይ ያረፈ በ14 ሄክታር መሬት ላይ ያረፈ ፕሮጀክት ነው። እንግዲህ አሁን እየጎበኘን የምንገኘው የልማት ተነሺ አርሶ አደሮች መልሶ ማቋቋሚያ ይሄን ይመስላል። ከ2000 በላይ የአርሶ አደር ቤተሰቦችን የስራ እድል መፍጠር የሚችል እና የኢኮኖሚያቸውንም እንዲያሻሽሉ ማድረግ የሚችል ፕሮጀክት እንደሆነም ለመገንዘብ ችለናል። ቀደም ሲል በመግቢያው ላይ እየጠቀስከው የግራንድ ፕሮጀክትም እንግዲህ የአዲስ አበባን የትራፊክ ፍሰት በደንብ ማሳለጥ የሚችል በአንድ ጊዜ ከ1000 በላይ መኪናዎችን ማስተናገድ የሚችል በጣም ውብ የሆነ ዓለም አቀፍ ስታንዳርዱን ወይም መመዘኛዎችን የሚያሟላ ትልቅ ፕሮጀክት ነው ብሎ ማለት ይቻላል። እነዚህን ፕሮጀክቶች ለመገንባት የአዲስ አበባ ከተማ አስተዳደር ከ11 ቢሊዮን ብር በላይ ነው ወጪ ያደረገው። አብዛኞቹ ፕሮጀክቶች ቀደም ሲል እንደጠቀስኩት ከ90% በላይ የተጠናቀቁና ቀደም ሲል ያነሳሁት የግራንድ ፕሮጀክት ደግሞ
ተመርቆ በቅርቡ ለአገልግሎት ክፍት እንደሚሆን እንግዲህ ለማወቅ ችለናል። የአዲስ አበባ ከተማ አስተዳደር የኮሙኒኬሽን ቢሮ ኃላፊ ወይዘሮ ጣይባሉና በተግዳሮቶች ውስጥ ብናድር በማለፍ ታላላቅ ፕሮጀክቶችን ማጠናቀቅና ለህዝብ ጥቅም ላይ መዋል እንደሚቻል ማሳያ የሆኑ ፕሮጀክቶች መሆናቸውን እንግዲህ እነዚህ ፕሮጀክቶች መሆናቸውን አንስተዋል። በአጠቃላይ እንግዲህ አሁን ወደ 4 የሚሆኑ ፕሮጀክቶችን ልንጎበኝ እነሱ ያሉበትን ሁኔታ ልንመለከት ወደ ስፍራው እያቀና ነው የምንገኘው። በተጨማሪ እንግዲህ እነዚህ ፕሮጀክቶች የአዲስ አበባ ከተማ ነዋሪዎች ምቹ የሆነ ሁኔታን የሚፈጥሩና የከተማዋን ገጽታ በደንብ መገንባት የሚችሉ የፕሮጀክቶችን ደግሞ የማጠናቀቅ አቅምን በደንብ ማሳየት የሚችሉም እንግዲህ መሆናቸው ተጠቅሷል። በአጠቃላይ ያለው መረጃ ይህን ይመስላል። አሚር ለመረጃው እናመሰግናለን። መልካም ቀን ይሁንልን።